بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته يتكبر أتشوف ود ما هي السلفية تككلن يو يسلفو تشمن قد እየተማማርን እንሻላ ነቢዩ ስለ ላሁ ለህ ወሰለም በጣም አጥብቀው ከመከሩን ትልልቅ ነጥቦች መካከል እንግዲህ አንዱ ኢጅትማዕን በተመለከተ ነው ሰለፎቻችንም በሐቅ ላይ ተሰባስበው ያለፉበት እንደሆነ እንግዲህ ከታሪኮቻቸው ማየት ይችለናል ከቁርአን ከሐዲስ ውስጥ اجتماع بحبل واحد هو لا إله إلا الله ب الله سبحانه وتعالى جمد لا إله إلا الله لا يمس بسر يندنت يبرتات يهيل منج عند هنا إن شاء الله يتمرن بتدلل واعتصموا بحبل الله جميعا بل الله سبحانه وتعالى راسو بجلس نقول እንዳንለያይ ይመክሮናል ይህንን የተውሂድ አጥር ጥሰን ስንወጣ ጉልበታችን አቅማችን እውቀታችን ተሽመድምዶ ከእኛ ቁጥጥር እንደሚሆን ታላቁ ጌታችን ነግሮናል የት ነሽ ይሄ እኳ የአላህ ምክር ነው ይሄ እኳ የአላህ ቃል ኪዳን ነው ጉልበትም ሀይልም የሚገኘው በአላህ ስብሓን ወተላ ነው የእሱን ተውሂድ በመያዝ ነው እያየነውኮ ነው የቢዳ ሰዎች ጠበቅ አድርገሽ ስትያቸው ተልፈስፍሰው ነው የሚወድቁት ውልበት የላቸውም እንደ ባህር አረፋ ውሸታቸው ሊቆለል ይችላል ብቻ ሽልት ቆሚ ትችላለች በኩፍር ሀገር ውስጥ ገጠር ብቻ ኒቃብ ለብሰሽ ልትገቢ ትችላለች ግን የቢዳ ክምር አንቺን ገና ሲያ ይፈራልህቴ አያችሁት አህለሱና ትልቅ ኃይል ነው ለአንዴት ሀገር መድህን ዋስትና የሰለፎቻችን መንገድ ትልቅ ውጤት አለው ጠንካራ የኢስላም ትልቅ ጉልበት መሆን ይገባሻል አላህም ወዕተሲሙ ቢሐብልላ ጀሚ ያለንም ለዚያ ነው እጅትማዕ እንዲሁ በአንድ ቅል ውስጥ እንደተሰባሰበ የተለያየ የገንዘብ አይነት አይደለም መቶ ብሩ አምሳ ብሩ ሳንቲሞች እንዳንድ ብር ማለት አይደለም ኢጅትማዕ ማለት ኢጅትማዕ ማለት ሽርክም የሚሰራው ቢዳዓም የሚያጋብሰው ሱናንም የሚተገብረው በአንድ መስመር ላይ የሚሰባሰቡበት የአንድነት ጎዳን አይደለም ኢጅትማዕ ማለት ቁርአንና ሐዲስን በሰለፎች ግንዛቤ መሬት ላይ የሚያሳርፍ ምርጥ የሱና ትውልድ የተሰባሰቡበት ልዩ የሰለፎች ጎዳና ነው እኔና አንቺ ዛሬ እንደምንጫወትበት አይደለም ዛሬ በስም የሱና ሰዎች ነን ምልክታችን ያሳያል ያሳያል ግን ግን አላሁ አክበር اكبر ይማረን ምናልባትም ሰለፊ የሚመስል ፊዚካሊ ተወሰነ ነገር ልናሳይ እንችላለን ሐቅ ግን ሰለፎችን እየመሰልን ነው ወይ ይሄ ሁላችንም የቤት ስራ ነው እንዴት ነበሩ ሰለፎቻችን በምን አይነት መልኩ ነው ይህን እንዲን ለእኛ ያስከበሩት ይህን እንዲን ለእኛ የሰጡን በምን አይነት መልኩ ነው አላሁ አክበር የሰማይና የምድር ርቀት አለ ሁሉም የሰለፎችን ቃል በመላሱ ይናገረዋል እየሾፈረው እየነዳው ግን ያለው እየመራው ያለው ግን ስሜቱ ነው አላሁ አክበር ምናልባትም ከአንገት በላይ ሰለፎችን መስለል ሊሆን ይችላል ከአንገት በታች ደግሞ ምናልባትም ሌላ እምነትን የሚወክል መለያ ባህሪ ሊታይብን ይችላል ጺማችን ማሻአላ አምሮ ይሆናል ሱሪያችን ደግሞ የሰለፎችን ላይ መስል ይችላል አያችሁት ይሄ ነው እኮ የኛ ችግር ቁርአንና ሐዲሱን ህይወታችን እናድርገው ቁርአንና ሐዲስ በሁሉም ቦታ እኛን ይምራል ሐላፊነቱን እንስጠው ወላሂ ነገ ውጤታማ እንሆናለን። ሰላታችን ላይ ቁርአንና ሐዲስን መሰረት አድርገን እንስገድ ሂጃብሽን ስትለብሺ ቁርአንና ሐዲስን መሰረት አድርገሽ ለበሺ ስሜትሽን አይደለም ፋሽን አይደለም ያንቺ ዲን ያንቺ መሪ ነቢዩ ስለ ላሁ ለ ወሰለም ናቸው እንጂ የአውሮፓው ፋሽን ይሄ ወስተርናይዜሽን አይደለም ያንችን ፋሽን ይሄ ነው እኮ ችግሩ ስለዚህ ጅትማዑም ትልቅ ነጥብ አለው አንድነት ዩኒቲ አንድ ፖለቲካ ፓርቲ የሚቀርፅልሽ ማኒፌስቶ አይደለም ሰዎች በተውሂድ እስካልተሰባሰቡ ድረስ ወላ ሌላ ነገር አይሰባስባቸውም ሽርክና ቢዳዓን አንቅረው እስካልተፉ ድረስ ወላ በተውሂድ መሰባሰቡ አይችሉም። ተውሂድና ቢዳዓ ተውሂድና ሽርክ ሱናና ቢድዓ በአንድ ሙእሚን ልብ ላይ ተሰባስበው አይገኙም ላ አንዱ አንዱ ንገፍቶ ቢያስወጣው እንጂ አንቺ ልብ ውስጥ ሓላወት ልኢማን ከገባ ኩፍር ቦታ አይኖረውም አንቺ ልብ ውስጥ የሙእሚኖች ውዴታ ከገባ ሙሚኖችን አጠይም አንቺ ልብ ውስጥ ሱና ሙሉ በሙሉ ልብሽን ከተቆጣጠረው ቢድ ክፍተት ያገኝም ሄ ሄ ነው የሰለፎቻችን አስተሳሰብ አንቺ ልብ ውስጥ የእናታችን አዒሻ እንዲሁም የሌሎች ሰሓቢያት ሒጃቦቻቸውን በምን መልኩ ነበር የሚለብሱት ሱረቱ ኑር ቁርአኑ በአግባቡ ከገባሽ ሌሎች የምዕራባውያን ቀሚሶች ጉርዶች ያንቺ አላማ አይሆንም እዚህ ላይ ነው መስራት ያልቻል ነው ማለት ነው ስለዚህ እጅትማዕም ቁርአንና ሓዲስ ባለው መልኩ መፈፀም አለበት በተለይ በተለይ አቋም አድርገን የምንይዘው የተውሂድን ጉዳይ ነው በተውሂድ ላይ ሁሌም አንድነት አለ። በተውሂድ ላይ ሁሌም መግባባት አለን በተውድ የተለያየ ሰው አንድነት ሊኖረው አይገባም በቃ አንድነን እየተባለ እንዲሁ በጅምላ የምንጓዝበት ዘመን አይደለም አሁን ስለፎቻችንም ዘመን ይህ አይደለም በጀርህና ተዕዲል አበጥረው ቁጭ ያደርጉት ነበር ይሄ ሙብተዲዕ ነው ይሄን ተጠንቀቁ ተህዚር እያደረጉ አልሐምዱሊላ አለበለዚያማ ሸውካኒ እንዳሉት ሶሒሁ ከዶዒፉ ውሸታሙ ከእውነተኛው ለመለየት በጣም ያስቸግር ነበረ ለምን ሰለፎቻችን በስፋት ስለሰሩበት ማለት ነው ኢጅትማዕም ላይ እንዲሁ ዝም ብሎ በገፍ የምንነዳበት የገበያ ቦታ አይደለም ጅትማ ጅትማዕ ማለት የሱና ሰዎች ተውሒድን ጥርት አድርገው ለአላህ ስብሓንሁ ወተዓላ ያደረጉ ሰዎች የሚሰባሰቡበት ልዩ የሙዕሚኖች መድረክ ነው በመሆኑ ይህንን ኢጅትማ ይህንን የሙእሚኖች ስብስብ ደግሞ ሁሌም ከኩፍር ሁሌም ከሽርክ ሁሌም ከሐሜት ልንጠብቀው ይገባል አንደኛ ኤክስተርናል ውጫዊ ችግሮች አሉ ውጫዊ ችግሮቹ እነማን ናቸው ሊበትኑብን የሚችሉት እንደነ ሽርክ እነ ቢዳ ትልልቆቹ ችግሮች ናቸው የዚህ ባለቤቶች ከአንድነታችን ውስጥ መውጣት አለባቸው ነበር ሰለፎች ፈጽሞ ከሽርክ ሰዎች ጋር አታገኟቸውም አላም በግልጽ ንግሮናል ለቢድዓ ከፍተኛ የሆነ ጥንቃቄና ሰዎችንም ማስተማር ላይ ጠንክረው ሰርተዋል ሰለፎቻችን በር አልሰጡም ለዚያም ነው የወርቃማ አንድነታቸው ዘመን ተሻጋሪ ሆኖ የቆየው ማለት ነው እነዚህ ኤክስተርናል እና ትልልቅ ችግሮች ናቸው በአንድነት ላይ የሚሰገሰጉ ማለት ነው ውስጣዊ ችግር ደግሞ እነ ሀሜት እነ ውሸት በትልቁ እየሸረሸሩት ይገኛሉ ኢጅቲማዕን ወይም አንድነታችንን ማለት ነው በተውሒድ ላይ በአሳስ ላይ ተመሳሳይ አቋም የያዘ ጀማዓ ለውሸት ለሐሜት ቦታ ሊሰጥ አይገባው እንዲሁም አዓሶብያ ወገንተኝነት ተዓሱብ እነዚህ ሶስቱ ነጥቦች ዑለሞቻችን በጣም ያስጠነቀቁት ነጥብ ነው አህለሱና ወልጀማ ሊጠነቀቁ የሚገባ ትልልቅ አደጋዎች ስለዚህ አንድነታችንን ሁሌም መጠበቅ አለብን መቸም የአንድ አባትና የአንድናት ልጆች አንድ ነው መሰረታቸው ነገር ግን እነዚያ ልጆች የተለያየ ፍላጎት የተለያየ ልዩነት አላቸው ግን ሁሌም በአንድ አባት ነው የሚጠሩት ፍቅራቸው ተመሳሳይነታቸው የቤቱን አንድነት አያላለውም ይህ ነው እኛም ጋር ሊመጣ የሚገባው እዚያ ጋር እየተማረች ያለችውትሽ ተውሂድ በሶስት ተከፍሎ የአላህን ሩቡብያነት የአላህን ኡሉህያነት ተውሂድ አስማ ወሲፋትን በአግባቡ አጽድቃ እየሄደች ሙእሚን እህትሽ ነች ግን በአንዳንድ ነገሮች ልዩነት ሊኖር ይችላል ያ ደግሞ አንድነትን ሊጎዳው አይገባም ተዋደሽ ተፋቅረሽ ነው ሚሄድ ያለብሽ እዚ ላይ አንዲት ምሳሌ እንሻአላህ ሁላችንም ለማየት እንሞክር ታላላቆቹ ሰለፎቻችን አራቱ አኢማዎች አንዱ የአንዱ ተመጋጋቢ በሚመስል በልኩ አንዱ የአንዱ ተማሪ ነበር እጅትሃዳቸውን መሰረት አድርገው ፈጽሞ አይነቋቁሩም ነበረ አንዱ የራሱን መሰረት የራሱን ያካሄድ ስልት ይዞ የሚሄድበት ሁኔታ አለ ሌላኛውም የዚህኛውን አይነካም በተቻለ መጠን አንዱ አንዱን አክብሮ ለምን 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 ይመስላቸዋል እስኪ ሁላችሁም ማስቡ መሰረታቸው ተውሂዳቸው አንድና አንድ ስለሆነ ማለት ነው አቡ ሐኒፋ ረሒሙሁላህ ኢማሙ አቡ ሐኒፋ ኢማሙ ማሊክ ነው ያወቅሱም ነበረ ኢማሙ አሕመድ ኢማሙ ሻፍዕይን አይጎነትሏቸውም ነበረ ዛሬ ግን ተመሳሳይ ተውሒድ እናስተምራለን ምል ሰዎች አንዱ አንዱን ይሄንን ሙፍተዲዕ ስሙትማ ይሄንን ፋሲቅ እንዴት ነው የምናየው ይሄን ራሱ አላሁ አክበር እኛ ምጠመን ተማሪዎቻችንን የሚያበላሽን ነው የሚሆነው ስለዚህ ትልቅ ጥንቃቄ ያስፈልገዋል እስኪ ለምሳሌ በበስመላ ላይ እንግዲህ ይሄ ትልቅ በየቀኑ የምንተገብረው ተግባር ነው በስመላ ወይም ሰላት ልንጀምር ስንል ብስሚላ ራማን ራም እንላለን ሁላችንም። ይህንን ብስሚላ ራማን ራም የሚለውን ንግግር ወይም ቁርአን ድምፅን አሰምቶ መቅራትና ባለመቅራት ላይ ኢማሞቻችን ተለያይተዋል የመጀመሪያው አስተያየት ለምሳሌ የረውነ ልጀህራ ቢሃ ፊማ ዩጅሃሩ ቢሂ واستدلوا على ذلك بحديث أبي هريرة رضي الله عنه أنه صلى بأصحابه نبي صلى الله عليه وسلم قد نجاجون صحابه فقرأ بسم بسم الله الرحمن الرحيم ثم قرأ بأم القرآن وقال والذي نفسي بيده إني لا صلاة برسول الله صلى الله عليه وسلم أحمد نسائي ابن ماجه بن خزيمة ወብኑ ሒባን የዘገቡት ሓዲስ ነው ሃዲስ ኣብ ረራ እንግዲህ ሲያሰግዱ በአላህ ይሁንብኝ ነፍሴን በያዘው ነፍሴ በእጁ በሆነው ጌታ መል የነብዩ የነብዩን ለ ላ ለ ሶላት ኣብ ብለው ምለው ነው የተናገሩት ኣብ ሬራ እና ነብዩ አሰግደው ብስሚላ ራማን ራሂም ብለው ቀርተዋል ይላሉ ይሄ የመጀመሪያው መረጃ ነው ሁለተኛው ደግሞ ላ ዩጅሃሩ ቢሃ ወስተልሉ ላ አይ ድምፃችንን ከፍ አድርገን ጀህራ አናድርግም ይላሉ ይህም ደግሞ ሓዲሳቸው የአነስ ሓዲስ ነው ማስረጃቸው ሰለይቱ ከልፈ ረሱል ላ ለ ላ ለ ወሰለም ከልፈ አቢበክሪን ወዑመር ይላሉ አነስ ወካኑ ላ የጅሃሩነ ነቢ ራማን ራም ድምፃቸውን ብስሚላ ረማን ራም ብለው ከፋ አያደርጉም አይቀሩም ነበር ይላሉ አነስ ደግሞ ይሄ ሁለተኛው ማስረጃ ነው ማለት ነው ይህንን ሐዲስ መሰረት አድርገው እንግዲህ ኢማሞቻችን የራሳቸውን አቋም ያዙ ለምሳሌ ኢማሙ አቡ ሐኒፋ ጀህር እናደርግም አሉ ኢማሙ ሻፍዒ ደግሞ ቢስሚላህ ራማን ራም ብለን ድምፃችንን አሰምተን መቅራት አለብን አሉ ነገር ግን እነዚህ ታላላቅ ኢማሞች እነዚህ ይሄ ቁልፍ አጀንዳ ነው እንግዲህ በየቀኑ የምንፈጽመው ሰላታችን ላይ የሚያጋጥምን ጉዳይ ነው አቂላቸው ተመሳሳይ አንድ በመሆኑ አይ ኢማሙ ማሊክን አትከተሉት ተሳስቷል ይሄ እንደዚህ ነው ኢማሙ ሻፌ የዚህ ላይ ቦታ እንትን ብለዋል ብለው አንዱ አንዱን ያነወረበት ቦታ ፍጽሙ አልተገኘም የለምም ለምን ትክክለኛውን የሰለፎቻችንን መንገድ በአግባቡ ፈህሙስ ሰለፍ ይ ነው ለዚህ ነው በዋናነት የሰለፎችን መንገድ እንከተላለን ስንል ማምጣት ያለብን ፈህሙስ ሰለፍ ነው ግንዛቤ ሰለፍ ግን ነው ሊመራን ቁርአን ሐዲሱ ላይ ልናመጣ የሚገባው ስሜታችንን ሳይሆን ሰለፎቻችን ይሄዱበትን ግንዛቤ ነው እዚ ላይ ነው ብዙ ችግር አሶቢያ ይችላል ቁ ችግሯ በቃ ወገንተኝነት የኔ شیخ አይሳሳትም የኔ ኡስታስ ትክክል ነው ሁሌም መሪሽ ሊሆን የሚገባው ቁርአን ነው ሐዲስ ነው እስልምና ሁለት ምርጫዎችን አላደረገም በአንድ ልብ ኩፍርና ተውሂድ ሲመጣ ተውሂዱ ነው ሊያሸንፍ የሚገባው ገባው ሐቅና ውሸት ሲመጣ ቁ ነው ሊረታሽ የሚገባው ይሄ ነው ሱናና ቢድ በተመሳሳይ መልኩ ሊያሳስሽ ቢመጣ ለሱናው ነው እጅ መስጠት ያለብሽ ይሄ ነው ይሄንን ስናደርግ ነው ወላሂ ውጤታማ መሆን የምንችለው ሁን እየሄርንበት ያለው ነጥብ በተለይ ايه تعسو بميبالو نگر بد عام مؤمن عام بكفتن عام مؤمنو أي بكف تنيه نتا عدتك هل اللهم بقرآنه بسورة علي عمران انك از اندمتو ام استلاي من الال ولا تكونو كالذين فرقوا ولا تكونو كالذين لك اند النزياتونو على الله تفرقوا اند التلايوت سنتقال تفرقو تلايو ወኽተለፉ ተወዛገቡ አንዱ ያንዱን ንግግር ላለመቀበል ውሳኔ ያደረጉ ማለት ነው ሚን ማጃ ማ ጃእሁም ልበይናት ሐቁ ከመጣላቸው በኋላ አስቡ ሳይመጣላቸው እኮ አይደለም ሐቁ መጥቶላቸው ነው ሁሉ ተዓብ የመጣው ቁርአንና ሐዲስ በእጃችን እያለ ይሄ ሁሉ ችግር ሊፈጠር አይገባውም ማለት ነው ይሄ ሁሉ ችግር የሚያሳየው ምንድን ነው ለቁርአንና ሐዲስ እጅ መስጠት ስላልቻልን ነው ስሜታችን በዋናነት እያሸነፈን ነው በጣም ትልቅም አደጋ እያመጣ ነው ስሜትን መከተል ትልቅ በሽታ እንዳለው እንግዲህ ሌላ ርዕሰው በሰፊው ትልቅ ርዕስ ይዘናል እዚያ ላይ እንሻ ሁላችሁም እንዳያችሁት እንግዲህ መማርም ትችሉበታላችሁ ማለት ነው كلما جاءهم رسول بما لا تهوى أنفسهم على الله سبحانه وتعالى بني إسرائيل وشين سيد كلما جاءهم رسول مال اكتن الله هلو بما لا تهوى أنفسهم سميتو تشاتشو بَمَنْ تكبل باتونيتا كلما جاءهم رسول بما لا تهوى أنفسهم كسميتو تشاتشو غار يما يقتم ملئكت إذا الله الله سبحانه وتعالى ملكتنا فريق كذبوا وفريق يقتلون قماشون يقلو قماشون يستبع بلو لله والله የዚህ ቁርአናዊ እውነታ ማረጋገ ጫዎች መሆን የለብንም ለስሜታችን ደስ የሚለን መቀበል የለብንም ለስሜታችን የማይጥምና ከኛ ከያዝ ነው አቋም ጋር የማይሄደውን ደግሞ ገሸሽ ማድረግ የለብንም ሀቅ ሁሌም ሀቅ ነው ሊያሸንፈን ሁሌም ሊማራን ይገባል ማለት ነው አለበለዚያ አላ ትልቅ ትልቅ ችግር የሚፈጠርበት እድል ስላለ ማለት ነው ከአቂዳችን ጋር انجري علماء من يلالو وإياك والعصبية يلالو تعلق وعليم شيخ فوزان التعصب للباطل والانتصار لرأيك أو لجماعتك التي تنتمي إليها إلى اللو تعصب كنت باطل والانتصار لرأيك لا رأسك لها ولا سميتك እገዛና እርዳታ ማድረግ ነው አውሊ ጀማዓቲ ከለቲ ተንተሚ ኢለይሃ ወደ ምንትጠጋት ጀማዓ የኔ ጀማዓት ተሳሳትም የኔ ግሩፕ ሁሌም ትክክለኛ ነው የኔ ውስታዝ ሁሌ እየተሳሳተ ሐቁ ፍጥጥ ብሎ እያየ ነው ማለት ነው ይሄ መሆን አይገባም ይላሉ ኢጃዓሊ ልሐቀ ሆ መቅሱደከ ወሃደፈክ ሁሌም ሐቅ እውነት ግብህና ዓላማ ሊሆን ይገባል ይላሉ ሰዋኡን ካኑ ማአክ ኣው ማዕ غይሪክ ያ እውነት ያ ነገር ካንችም ጋር ሆነ በሌላ ሰውም ዘንድ ሁን ሓቁ ሁሌም ያ ደጋፊ ልቶኝ ይገባል ይላሉ ካነ ማዓ ጀማዓቲከ አው ማዓ ጀማዓቲ غይሪ ጀማዓቲክ እውነታው ሓቁ ነገር ካንቺ ግሩፕም ይሁን ከሌላ ጀማዓም ጋር ይሁን ብቻ ሁሌም እውነት ሓቅ ቁርአንና ሓዲስ ሊመራሽ እይገባል ነው እጅዓል ሓደፈከል ሐቅ ሁሌም ግብሽ ሁሌም ህልምሽ ሁሌም ዓላማሽ ሐቅ ሊሆን ይገባል ወለሐቁ እውነት ሐቅ ብሎ ማለት ኣሉ ضለቱ ልሙእሚን የሙእሚን የጠፋት ናት ምናልባት አንቺ ወቅሹ ሐቅ ሌላ ሙእሚን ላይ ስታገኙ ተቀበዩ حقنا لك قبل مالت يمؤمن وش لما لما مالتنو أينما وجده أخذه مؤمن يتم كسي حقن يعني سوال إيه سوال الحكمة الضالة المؤمن دالة النبي عليه الصلاة والسلام بحديثات جو أما من يتعصب لرأيه ياما لا استساسبو وغنتن يهونا حقنا يتعلسو ويرفض الحق حقن مثل فهذا من دين الجاهليه يا اكبر اي الله من اي الله أكبر اي من ولا اي من نتنك اي اي ومن عصبية الجاهليّة اي اي قروج اي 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 جاهليّة من اي من إسلام كإسلام أيضاً لا قرأنا فالمسلم يبحث عن الحق كل مسلم حق نمرا تككلن تككل نو يا مزازنا سوتين بقفن اي قفلكم ويتبع الحق مع من كان تككلن نيون اه اونتا اي كتلال معناتنو يونهبتن بيون هذا هو المسلم الصحيح ይሄ ትክክለኛ ሙስሊምን ይላሉ ክ ፈውዛን የጀዓሉ ሀዋሁ ታቢን ሊማ ጃአ ብህረሱሉ ላ ወሰለም ስሜቱን ደግሞ ሁሌም የቁርአንና የሐዲስ የነቢዩ ላ ወለም ተከታይ ያደርገዋል እንጂ ስሜቱን የእሱ መሪ አያደርገውም ማለት ነው በመሆኑም ሁላችንም ጥንቃቄ ማድረግ ይኖርብናል ማለት ነው كما ورد عن النبي صلى الله عليه وسلم في الحديث الذي في الأربعين أربعين نووية لا يقرب عند حديث الله من حديث جدي تلك ملكة أسترالفال من إلى اللو وصحه النووي رحمه الله قال لا يؤمن أحدكم عند نتجه إيمانا كاملا أمنة ملو أيهنم حتى يكون هواه تبيعا سميته ረእዩ አስተሳሰቡ ተከታይ እስከሚሆን ድረስ ሊማጅእቱ ቤ እኔ ለመጣሁበት መንገድ ለቁርአንና ለሐዲስ እጅ ካልሰጠ ስሜቱ ትክክለኛ እምነት አይኖረውም ይላሉ በመሆኑም እጅትማችንን ወሕዳንያችንን ልንጠብቅ ግድለናል በመሆኑም እንሻ የዛሬው ትምርታችን እንግዲ በዋናነት በቁርአንና ሐዲስ መሰባሰብ ትልቅ ኃይል ትልቅ ጉልበት ነው በተውሂድ ይህ ትውልድ ስኬት አማማውን ይችላል ይህ ትልቅ መርህ ነው ኢንሻአላህ በተቻለ መጠን ሁላችንም ቁርአንና ሐዲስ ያሸንፈን ይሄ ሊኖር አይገባ መፈጽመ ወገንተኝነት ይሄ ታሱብ ይሄ የኔ ብቻ ነው ትክክል ጀማ እያበላሸብን ነው ወህዳን እየሸረሸረብን ነው ትልቅ ጥንቃቄ ማድረግ አለብን ሁረል ከሌሎች የሱና ከሌሎች የተውሂድ ከሌሎች የሰለፍ ግሩፖች ጋር እህትማ ማማችነት መሰረት ያለባት ቁርአንና ሐዲስን ተውሂድን አበጥረው ከሚያስተምሩ እስታዞች ጋር ሁሌም ስሙዝ የሆነ መልካም የሆነ ግንኙነት መመስረት ግድ ይለናል ማለት ነው አለበለዚያ ወላ አንደኛችን አንደኛችንን እያማን እየበላን የምንቀጥል ከሆነ ትልቅ አደጋ ነው የሚሆነው አላ ስብን ወተላ ሐቅን በሐቅነቱ አስረድቶን አሳውቆን የምንከተሉ አላህ ያድርገን ባጢልንም ደግሞ ባጢልነቱን በሚገባ ሰይቶን አሳውቆን ከባጢልም ከባጢል ሰዎችም አላ ይጠብቀን ከውሸት አላ ይጠብቀን ከወንድሞቻችን ሀቅ አላ ይጠብቀን የዛሬው ትምህርታችንን ይመስላል ሰላሙ አሌይኩም ወረመቱላ ወበረካቱሁ